ቃል በክጅርተንፍ ከለት ጅርተንት ስኒፋተው አነ ሲፈንቱ ብንጀረመ ሲፈንቱ ቢ ሰብስክራይብ ላይክ ጉቹ ሂንደገቴናስ ቻናልን ኪያራዋንቴ ሰብስክራይብ ናጎዳይ ስንንጀዳ ስማኒ አረጋ ከንን ስኒቀበጤ ዱፌ ሸመሬ ዮካ ኦጋሽን ማለቅሽ ይያላኛ ተመይ አባማና ዮካን ጃለልንሽ ይቻል አባማና ሰንተ ገና ሁንድራው ሁሉ ጃለልንሽ ቀር ማለቀ ኦጋሽን እሺ እንደለድ አካታን ራሁ ደስኒትም አፋን ማሽ ትራወነ ነገ ስኒንጅዳ እና ጃለልን ኩሪስ ነማ በየቶል በረ በከኒ ጀቻል ኦሶ ነማ ቃማን በቱ ነው ማቲንሽ ኦጅኔ ንድረው በከኒ ነማ ሶሻል ሚዲያ ደንበርቴ እሰሰኒ ሙቲ ጀቻለ እኒ ኩኒ ሰከምት ራሁ ዴ ማለቀ ማነኒ ጃሬ ሲ ኤገ ግዜ ትድፍቱቲ ጋይለ ጉለና ካንጀዱ አከሲ ጠመን ሲሴ ራሁ ዴ ጋሸመረን ቱኒስ ሄጋ ጋይለ ጀዴ ገሙ ዋን አናፍ አክብሩክ ያናፍተው ይቴ ማለቀ ሺ ሰልቁመት ከኒቲ ጀቻለ እና አከሲ ሺኒ ሱነርገ ከኒቲም ቦደ ገሩ ሺን ባስተኒ ነማ ነማኒ ናሸማረን ከኝ ነምኒ ነማ ነሙ ሺን አከምት ከኒቲ እንደገስ ወከማል ለኛ ተማጅሩ ወንታ አዳዳ ቪዲዮ ወንዳ አዳላልት ወካታ ቡሌ ወንከ ዱራንታር ተአንራ ቡሌ ወንከ ደ ማለቀኛ ተመንራ ማንበረንና እንማ ነጋ ማቲን ኪየረኑ ማናንጀዳ ጀት እና እጋ ባይን ከኛ ዋና መረገው አማ ነመረው ወን ተኮ ረኮን ተኮ ነመረገይ ረኮሱን አካኑ ረገት ይላል ፈጌችን ይላል ገሩ ኦሌብለ ራኮሱን ረገው ኖሩ እቻ ሸመረን ትርሶዱ ጆልዴ ዱራንደር በነራ በርሙሰ ሁለት ተ ያረማ ለንሺ እንበዶች ያተው ማለ ማለቀሽ ይርገት ከኒተ መንምተ እ እሺ ይርካ ሁለቴ ያ ጋይለ ብራ ኢጃረተ ይቻል እሺንሞ የሮሰኒት ዋደነ ኦፊሺ ትገልተ ባይ ኢጃለቲ ነማከስ ነጎዱምት ይተ አማንቲ ነማ አማኑ በዳደ ነማ ነማኒና ነምን ከመዩን አማኑ እና እሺኒ የሮሰኒት ዋደነሽ ኦፊ ገልተ ዮ አቲ ኢነዲስተ ዮ ካዮ ኢነዲሰ አማንቲ ኪንጅጅራ ኦካን ሉቡ ኪንጅጅራ ካነጀቹን ባይ ደጎጎረ ማልፊ ኢኒሱና መዋንቴፍ አማንቲንኬሞ አማንቲንኬ ሉቡ ኬትራ ኦካሲ ጫሎ አማንቲ ኬቲ ጀቻል ማልፍ ረንም ንከሚዮ አማንቲ ሉቡ ፍትራ አማንቲ ኦፊጃለ ታይቻል እኒ አማንቲ ኬሲንተው ወቀዮ ኬዮ ከለቴ ፈቴሮንደ ወቀዮ ኬ ካረቴ ነማ ይሰጫሉ አርገቹ ደንድች ካናፍ ሉቡ ኬትሬ በለሱን ቀብዱ አማንቲ ኬትሬ ሳልጀተ ጅጅሩን ቀብዱ ሸማረን ከኝ ኡጋ ነማ ነማኒና ነማ እናማ ነሙ ነምኒ አከቅሌን ሰበራቲ ቅሌን ሰከም ገነማ ኦካ ምቡብሳ ገለ ጉያ ዮካ ንጅጅራማ አቻዳኩማ ቅሌን ሰቲ ነምኒ ግዜ ማካናፍ ነማ ነማኒና ማቲ ኬሰኒ ሪያተው ባፌሪያተው ሲንንጀረ ነምነ አማኑን ባይ ወልፈታ ፊ ወንተ ሲያር ከንጀረ ተኮ ኢነብደቲ አመ ሸመረንቱኒ ማለቆ ፊ ከኒቴ ገና ፉንዱረት ሳብደት ካና ዋን ሲናር ከንጀረ ተኮ ኢነብደቲ ነዳ ሲንንጀረ ቪዲዮ ኪያስመረተን ጥምራ ነጋናታ ቪዲዮ ብራት ነገሮት ዲምትቻው